ራሷን በመግብ ይችላልች ተብሎ ሲታሰብ የምትለብሰው የክብር ልብስ ነው። ይሄን ልብሶ ወደ ስራ መግባት በፈጽሞ የተከለከለ ነው። ለስራ ሲሆን ራሱን የቻለ ሌላ ልብስ አለው። ልክ ነው። በወላይታ ባህል የተለያዩ አልባሳቶች አሉ። በእርሻ ጊዜ የሚለበሱ፣ በአደን ጊዜ የሚለበሱ፣ በጦር ሜዳ ጊዜ የሚለበሱ እንዲሁም ቀደም ሲል እንዳወራቻችሁ በአንድ ባለ ሀብት ነኝ የሚል ሀብቱን አስቆጥሮ ከብቶቹን ፍየሎቹን አስቆጥሮ ሲረጋገጥለት በሀገር ሽማግሌዎች እንዲለብስ የሚፈቀድላት አልባሳት አለ። ከነዛ ማዕከል የተወሰኑትን እኛ ለብሰናል። ተመልካቾቻችን እንገኛው አንድ እርሻ ውስጥ ነው። አዎ፣ የሚያምር ግቢ ውስጥ ልትችሉ ትችላላችሁ። እንደምትመለከቱት እንኳን ደህና ቆያችሁን ተመልካቾቻችን። አለም ሸማች ሰዓቱን ጠብቆ ወደ እናንተ መድረስ ጀምሯል። ወላይታ አስወዶ ዩኒቨርሲቲ ውስጥ ነው የምንገኘው። አዎ፣ ወላይታ አስወዶ ዩኒቨርሲቲ ውስጥ። እንዴት እንዲህ አማረ ጓሮ ሊኖረው ይችላል ብላችሁ ልታስቡት ትችላላችሁ። ግን የውብ የሆነ የባህል ማዕከል አለው። የባህል ማዕከልን ከብዙ ነገር ጋር ልናየይዘው እንችላለን። ብዙ ጊዜ ሸመታን ከእህል ከውሃ ጋር ማያያዝ ይኖራል። ግን አእምሮም ዘና እንዲል ሰዎች ያላቸውን ባህል ቅርስ ማንነት ባወቁ መጠን አእምሮም ማበልጸግ መዝናናት የሚቻልባትን እድል ማስፋት ይቻላልና ከቱሪዝም ጋር አንድ እሱ ነው አሁን ያልሽው አንድ ነው። ሁለተኛው ቱሪዝም ነው። አሁን ለዓለማችንን በከፍተኛ ሁኔታ ምናልባት ኮቪድ መጥቶ አቀዛቅዞት ሊሆን ይችላል። ግን ወደፊትም ጭምር የቱሪዝም ገበያው ዓለምን ሊያንቀሳቀስ የሚችል አንድ ዘርፍ ነው፣ አንድ ኢንዱስትሪ ነው። ሀገራችን ደግሞ የታሪክ ሀብታም የባህል ሀብታም የሆነች ሀገር ነች። ወደ ደቡብ ስንመጣ አንዱ የወላይታ ማህበረሰብ ነው። በጣም ብዙ ሀብቶች ቅርሶች ያሉት ማህበረሰብ ነው። ትልቅ ታሪክ ያለው ማህበረሰብ ነው። ልክ ነው። ዩኒቨርሲቲዎች ደግሞ አንድ አካባቢ ላይ ሲቋቋሙ እንደዚህ አይነት የባህል ማዕከል እንዲኖራቸው የአካባቢውን ባህል ትውፊት እንዲያንጸባርቁ ይፈለጋል። በትክክልም ወላይታ ዩኒቨርሲቲ ይህንን እየሰራ ነው። አዎ፣ ወደ ውስጥ ገብተን ባህሉን፣ ቅርሱን፣ ማንነቱን በደንብ እንቃኛለን። አብራችሁን ሆናችሁ ምናለ ወላይታኛን በሄድን ለምትሉ ተሳፍራችሁ መጣችሁ ቱባ የሆነውን ባህል ገጠር ውስጥ ገብታችሁ ማየት ትችላላችሁ። እኛ ግን ትንሹን ማሳያ ሙዚየም ውስጥ እንገባለን። ቅርስ ያለው ታሪክ አለው የሚል ሞቶ አለውና እውነትም ቅርስ ያለው ታሪክ አለው። ወደ ውስጥ እንገባለን። ከአዲስ አበባ የተለያዩ መሰናዶዎችን ወደ እናንተ ያደረስን አብረናችሁ ቆይታ እናደርጋለን። ወላይታ አስወዶ አብራችሁን ሁኑ። ፍሬዎት በላይና ናትናኤል ሳይ እስከ ፕሮግራማችን ይጻፋል። አሁን ይኸውልሽ በደንብ አርግሽ ከስር ነው እኮ እኔ ደከመኝ። እሺ አሪት ይሆን ይልቅ ሸጎጥ ለኔ ለኔ እስቲ እዚህ ጋር አስቀምጣ። ይሄ በቃ እንደዚህ በቃ ካም እንዴት ነው? ደከመ? እኔ ግን የጓሮ ጤና ይስጥ። ደክማችሁ መጣችሁ? ሰላም ናችሁ ወይ? ደህና ናችሁ? ሰላም ነው። ደክማችሁ መጣችሁ? እንግዶች ናችሁ እና እናታችሁ ገበያ ወጣ ብለዋል። እስኪ በዚች ሽክና ያለችዋን በጋራ እስኪ ተጠጣላችሁ። ለጊዜው ለብቻ እናድርግ። ግን ዋናው አንደኛ ጊዜውም ራሱ አስተማማኝ ስላይደለ በየግል። እሺ፣ አንቺም ደግሞ ደጋና በዚህኛው በሽክና ነው እንግዲህ። እንኳን ጽዱ አረንጓዴ ሰላማዊ ወደ ሆነው ህብረብራዊ ወደ ሆነችው ወደ ወላይታ ዩኒቨርሲቲ እንኳን በሰላም መጣችሁ። እንኳን ደህና ቆዩ። አሁን የምትገኙት ያው በወላይታ ዩኒቨርሲቲ በአገር በቀል እውቀት ተቋም በወላይታ ሙዚየም ላይ ነው ያላችሁት እና ሙዚየሙ ወደ ውስጥ ከመግባታችን በፊት ውጫዊ ገጽታውን ስናስቀምጥ የወላይታ ሰው የወላይታን ባህላዊ ቤት በዚህ መልኩ አራት ዓመት የፈጀ እቅድ አውጥቶ ይሰራል። ቤቱንም ደግሞ በሰርቶ ሲጨርስ እዚህ በር ላይ ዞኗ የሚባል በሩ ዞኗ ይባላል። ከዞኗ ቀጥሎ ደግሞ ይሄ እዚህ ጋር ባሷ የሚባል አለ። ከባሷ ቀጥሎ ደግሞ ገጩሌ አለ። ከገጩሌ ቀጥሎ ከሪያ ሰፊ ደጃፍ ነው የሚያወጣው ከጥላ ጋር እና በዛ መልክ ይሰራሉ። ትርጉም አላቸው እነዚህ እንደ ስማቸው የተለያየ እያንዳንዱ የራሱ ትርጉም አለው። ጎጮኗ ቤቱን መቃን መቃኑን ከቤቱ ጋር የሚይዝ ነው። ከዚያ ቀጥሎ ያለው ልጆች ለምሳሌ ቤት የሚጠብቁ ልጆች ካሉ ዞኗ ላይ ቁጭ ብለው ይባላል። ልጆች ቁጭ ብለው ቤት የሚጠብቁ ይባላል። ይሄ ደግሞ ባሷ ለቤት ውበት እንደሆነ ይሄ ቀይ አፈር ያለበት ውበት እንደሆነ ነው።
ገጩሌ ደግሞ ለቤት ሙበት እንደሆን በሳር የተሸፈነ መሬትን ያስቀምጣሉ። ሰፊ ደግሞ ደጃፍ ለሰርግ ለተለያዩ ፕሮግራሞች ሰፊ ደጃፍን ከጥላ ጋር ያዘጋጃሉ። እስኪ ወደ ውስጥ ገባ ብለን ከመአይታችን በፊት ቤቱን ልክ በሳር በዚህ መልክ ከደንና ምሶሶ መሃል አሁን ከላይ የምናየው ምሶሶ አለ። ምሶሶው ጉልላት ጋር ነው ያለው። ከጉልላት ጫፍ ላይ ደግሞ ምንድነው እነዚህ እሾክ ነገሮች አሉ። እሾክ ነገሮች ለምን ይቀመጣሉ? ወፎች እዛ ላይ ሲቀመጡ የወፍኩስ በሰንበሌጥ ላይ ሲወጥቅ ቤቱ ሰንበሌጡ እንዳይበሰብስ ይረዳል። እና ጠቅላላ አራቱም የወላይታ ቤት አይነት አከዳደን ውጫዊ ገጽታው በዚህ መልክ ይከደናል። እስኪ ገባ ብለን ውስጡን ብናስጎበኛችሁ በጣም ደስ ይለናል። እኛ ግን ከመግባታችን በፊት ተመልካቾቻችን ከአዲስ አበባ መለስ እናርጋቸውና ከስቱዲዮ አንድ ፕሮግራም ተከታትለን ተመልሰን እንገናኛለን። ወላይታ ሶዶ ዩኒቨርሲቲ ውስጥ ነው የምንገኘው። ባለም ሸማች ኮይቷን በዛ ያረጋች ነው። አብራችሁን ነው በሀገራችን ኢትዮጵያ ከቅርብ ጊዜያት ወዲህ እየጨመረ የሚገኘው የሸቀጦች ዋጋ የኑሮ ውድነቱን እንዲባባስ ምክንያት እየሆነ መጥቷል። በተለይም ከዶላር ጋር የማይገናኙ በሀገራችን አርሶ አደሮች የሚመረቱ የእህልና የጥራጥሬ ዋጋዎች መናር ደግሞ አብዛኛው የማህበረሰብ ክፍሎቹ ሸማች በሆኑበት በከተማ አካባቢ የዜጎችን የመኖር ህልውና እየተፈታተነ ይገኛል። ሸማቾች በተለያዩ ግዚያት በልቶ ማደር ልጆችን ማስተማርና ዛሬን መሻገር እየከበዳቸው እንደሆነ ይናገራሉ። እኛም በአለም ሸማች ፕሮግራማችን ይህ ችግር ከምን የመጣ ነው? የዋጋ ጭማሪውስ በዚህ ልክ እንዲነር ያደረገው ምክንያት ምንድነው ስንል መሳለሚያ አካባቢ በሚገኘው የእህል በረንዳ ተገኝተን ነጋዴዎችን እንዲያነጋግረናል። የሽሮ እህሎች ኢምፖርት የሚደረግ ለጤፍ የሚሆን ሩዝ እነሱ ነው የሚሰራው። በጅምላ ንግድ ላይ ነው የተሰማራሁት። ያልጨመረ ነገር የለም ምርት ላይ። ሶ የመጨመር የተለያዩ ምክንያቶች አሉ። ሰው ሰራሽ ምክንያት አለ። የህል ጠመ ሰምተ እጥረት በሚባል ደረጃ አይደለም ህል እጥረት ያለው፣ ግን ሰው ሰራሽ ችግሮች አሉ። ስፔሻሊ የገበያ ሰንሰለት መራዘም እሱ ችግር አለ። ከፍተኛ ችግሩ እንደውም እሱ ነው። በመሃል ደግሞ ያለው ድለላ ሰራተኞች አሉ። ገበያውን የመወሰን አቅም ያላቸው ገበያውን የሚመሩት እነሱ ናቸው። ሶ በዚህ ምክንያት ሰንሰለቱ በመራዘሙና እጥረት ተፈጠረ። እኔ የምሰራ ያው ጥራጥሬ ነው የምነግደው። ጥራጥሬ እዚህ ስንሸጥ እየተሳቀን ነው የምንሸጠው። ነዳጅ አለ፣ ትራንስፖርት አለ፣ ስንት ነገር አውጥተን ነው የምናመጣ። ከክፍለ ሀገር ስናመጣ እዚህ ጋር የ50 ብር ቅናሽም የ20 ብር ስራ ነው የምንሰራ። ገብቷል? የምንሰራ ማለት ነው። እዛ ክምችት አላቸው ክፍለ ሀገር ነጋዴዎች ማለት ነው። ነጋዴና ገበሬ ከገበሬ ይገዛል፣ ነጋዴ እዛው ያከማቻል። እዚህ ገበያ ላይ ተጫርተን እንገዛለን፣ ተጫርተን ነው የምንሸጠው። የውድድር ስራ ነው እንጂ አሁን የኛ የመጨመርም የመቀጠልም አቅሙም የለንም። እቃ ሲኖር ቀንሰን እንገዛለን፣ ሲያጥር ቀምረን እንገዛለን። ከዛ ውጭ እዚህ ዙሪያውን ተወዳድሮ የሚሸጥ አካል እንጂ እዚህ ጋር ከዝኖ ወይም እህል እንዲጨምር የሚያደርግበት ምን ስም የለም። 10 ሳንቲም እና 20 ሳንቲም ነው በውድድር እየሸጥን ያለን። እዚህ ጋር አሁን ነጋዴው ሳይሆን እዛም ደግሞ እጥረት ሲኖር ነው። በቃ አንድ መኪና ካዘዝን በሳምንቱ ወይም በአራት ቀን በአምስት ቀን ከመጣ ግዴታ እነሱ ጨምሮ ይሸጣል። እኛ ወይ 50 ብር ወይ 40 ብር ነው የምንይዘው በቃ በኩምታል። ከዛ ውጭ ማንም ይዘው የለም። እኔ ማምጣው ከክፍለ ሀገር ነው። ስለዚህ ገበሬው እህሉን አይለቅም፣ ምርቱን አይለቅም። ሳሙና ይቀንስ፣ ስኳር ይቀንስ፣ ዘይት ይቀንስል ነው የሚለው ገበሬው። ያ ተቀነሰ እንቀንሳለን ነው የሚለው። ስለዚህ ያ እስካልቀነሰ ድረስ ገበሬው በማዳበሪያው በምኑ ችግር አለበት። በየጊዜው የገበያ በእርግጥ ማቃሸማሽ አቀቦች አሉ፣ ለውጦች አሉ። ያ ደግሞ እንደ ሰው እኛም ከማህበረሰቡ የወጣነንና ያሳቅቀናል። በተለይ ደግሞ ብዙ የሚያሳቅቀው አንዳንድ የክሬዲት የምሰጣቸው ሰዎች ጋር ሂሳብ ለመሰብሰብ ስንሄድ፣ በየወፍጮ ቤቱ ስንሄድ አንድ እናት 10 ኪሎ ብላ ገዝታ ታዝና ብሯ ልትከፍል ስትል የያዘችው ገንዘብ አይበቃት። ትደፋ የማስመዘነችው ልትደፋውና 5 ኪሎ ይዛ ትሄዳለች። ይሄ ማለት ከልጇ ቁርስ ቀንሳለች ማለት ነው። እና በዚህ ሰዓት እንደ ሰው ያመሻል፣ ያሳቅቃል። ሁሌ የተማረሩ ነው የእኛ ደንበኞቻችን። ጥራጥሬ አሁን እኛ ከዱቤ ሽምቡራ ብታነሺ ዛሬ 54 ላይ ነው። ከ39 29 የነበረው ዛሬ 54 ላይ ነው ያለው።
ደንበኞቻችን እየሸሹ ነው። እኛ በራሪ ነው ከኛ የምትጠቀሙን አለው በራሪ ናቸው ከኛ የምትጠቀሙ እንጂ ደንበኞቻችን ትቷል ከስሮ ይሄን ነገር ስራውን ማቆሙን ሚዲያ ላይ ሲተላለፍ እንደሰማሁት እኔ ከ20 አመት በላይ ንግድ ወድጄውም ሰራው ነበር። ዘንድሮ ግን ያስጠላኝ የመጣው ንግዱ በዚህ ባለው ወቅታዊ ሁኔታ በመጀመሪያ ደረጃ እኛ አለብን ጠላት አላንድ ደዋይ ቲፒኤልኤፍ የሚባለው እሱና ጠፋለን አሁን እሱ ላይ ኖርበርም እንሄድ ቀጥለን ወደ ሱዳን ዞራለን አለ። በሶስተኛ ግን ንግዱ ህብረተሰብ ላይ ነው ምንዞረው ሚል ሲናገር ሰማ በእውነ እንደ ዘንድሮ ጠልቼው አላቀም ነጋዴ መሆኔ ሶዚህ ደረጃ ድረስ ህዝቡ እስኪፈርጀን ድረስ የደረሰው እኛ በፈጠረው ተጽዕኖ አይደለም። ተለያዩ አካላት ምሳተፉበታልና እዚህ ንግዱ ላይ በእነሱ ምክንያት እኛ እንደዚህ ተጠይ ሆነናል። ምን ወደውን ስራ አስቀንጣላው ድረስ ደርሰናልና ሶሪ ያሳዝናል የደረስንበት ደረጃ። ታዲያ ሀገራችን ኢትዮጵያ አሁን ከተከፈተባት የኢኮኖሚ ጦርነት ለማላቀቅና የኑሮ ውድነቱን በማረጋጋት ዜጎች ቢያንስ የዕለት ጉርሳቸውን ሳይሳቀቁ እንዲያገኙ ከማን ምን ይጠበቃል ስንልም ለኚህ ነጋዴዎች ጥያቄ አንስተናል። ከመንግስትም ይጠበቃል ከንግዱ ህብረተሰብም ይጠበቃል ከሸማቹም ወይም ከማህበረሰቡም ይጠበቃል። በተለይ ከመንግስት የሚጠበቀው ነገር ምንድነው? ለ15 አመት በላይ እዚህ ቦታ ላይ ያለው የግብይት ስርዓት ሲበላሽ እንዲስተካከል በተደጋጋሚ ጠይቀናል መልስ ሊሰጥ አልቻለም። በተለይ የከተማው ንግድ ቢሮ ይህን ነገር በኃላፊነት መስራት ነበረበት። እዚህ ቦታ ላይ ከ5000 በላይ የሆነ ህገወጥ ነጋዴ አለ ገበያው መወሰና መምራት የሚችል ማለት እየመሩትም ያሉት እነሱ ናቸው። ሶ እነዚህ ስርዓትና ኃላፊነት የሚሰማቸው አካል ማድረግ የሱ ነበረ ማድረግ አልቻለም። መንግስት ገበሬውን ወርዶ መቆጣጠር አለበት። ገበሬውን ተቆጣጠረ መንግስት ማይቀንስ መንካት የለም። ገበሬውም ይቀንስለት ማዳበሪያ በቃ ሸቀጣ ሸቀጥ ተቀነሰለት ማይቀንስ መንካት የለም። ከምርቱም ራሱ እጥረት ይኖራል ብዬ ነው የሚገምተው። ስጋትም ገበሬ ጋር ምናልባት ይሄ ነገር ይጨምርልኛል ወይ ይሄን አለ ዋጋ ያወጣልኛል ብሎ ቤት ላይ የሚያከማቸው ነገር ይኖራል ብዬ ነው የሚገምተው። ታች ወርዶ ይሄን ነገር ይስራ። እጥረት አለ ጤፍ ምንም በተመለከተ ማዳበሪያ ውድ ነው መሬት ተወዶባቸዋል። በኔ በገጠሩም ሰው እያዘነ እየፈረርኩ አይደለም አያዋጣ ወይ ማዳበሪያ ዝቅ አድርጎ መንግስት የሚያስተካክለው ነገር የሚያደርገው ነገር እዛውን ጭምር የሚሰራ ነገር ካለ በዚያ መንገዱ መሄድ ነው እንጂ እኔ ከዛ እውነት የኖርሻ ቦታም ነበር ነው ከዛም መተናል አያዋጣ መሬት ይከራያል ማዳበሪያ ይገዛል። በተቻለ መጠን እኛ የሚጠበቅብንን ማድረግ ነው የሚጠበቅብንን ማድረግ ነው ብቻል መጠነኛ ጥቅም ብቻል መጠነኛ ጥቅም አሁንም ከተቻለ ደግሞ በዋናው እስከ መሸድ ድረስ መድረስ ጊዜያዊ ችግር ጊዜያዊ ይሄን አለፍ ሲል ደግሞ እቺ እንጂ ጊዜ እስከናልፍ ድረስ መንግስት እንደ መንግስት የዋጋ ተመን ቢያወጣ ሞር የተሻለ ነው የሚል እምነት አለኝ። የዚህ ሶርስ የሆነ ገበሬ አለ ገበሬውንም እንደዚህ አይነት ግንዛቤ ቢሰጠው ለንግዱ ህብረተሰብ እንደሰጠው ግንዛቤ ከሀገር ስትኖረው ህዝብ ሲኖረውና መኖርም ይቻላል። በዚህ ወቅት ላይ እንደዚህ አይነት እሳት አብረን ባናነድ ለማጥፋት ሁላችንም ብንረባረብ ሞር የተሻለ ነው የሚል እምነት አለኝ። በመሳለሚያ እህል በረንዳ አካባቢ ያገኘናቸው የጥራጥሬ ነጋዴዎች በከተማው ውስጥ ለሚታየው የዋጋ ጭማሪ ምክንያት በማለት ያነሷቸውን ህገወጥ ደላሎችን ከመቆጣጠርና ህጋዊ ወደሆነ መስመር ከማስገባት የምርት አቅርቦት እንዲጨምር ምቹ ሁኔታዎችን ከመፍጠርና አሁን ያለውን የዋጋ ንረት ለማርገብ እንደ ቢሮ ምን እየሰራችሁ ነው ስንል ወደ አዲስ አበባ ከተማ ንግድ ቢሮ በመሄድ ጥያቄዎችን አንስተንም ነበር። በእህል ንግድና በጥራጥሬ ዘርፍ ላይ የተሰማሩ ነጋዴዎች እንዳነሱት በሁሉም ልክ አገራችን ላይ እንዳሉ በሁሉም ሸቀጦች ላይ የመጨመር እነዚህ ምርቶች ላይም የመጨመር አይነት ሁኔታዎች አሉ። እነዚህ ብዙ ምክንያቶች አሉ። ከምክንያቶቹ ውስጥ ከአቅርቦት ጋር የሚያያዙ ጉዳዮች አሉ። ሁለተኛ ገበያው ውስጥ ገበያውን ለማበላሸት የተለያዩ ደላላ ጣልቃ ገብነት እና አንዳንድ ሁኔታዎች እንዳሉ እኛማ አይተናል። በጋራም እየገመገምን እየሄድን ያለ ነው። ይህን የዋጋ ጭማሪ ለማስተካከል የከተማ አስተዳደሩ ንግድ ቢሮ እና ከተማ አስተዳደሩ በጋራ በቅንጅት ራሱን የቻለ ግብረ ኃይል ተደራጅቶ ስራዎች እየተሰሩ ነው ያሉት። ከተማ አስተዳደሩ ግብረ ኃይል ከሁሉም አካላት ጋር የሚሰራ ነው።
ከክልል መንግስታት ጋር ማለት በተለይ ምርትና ምርታማነት እንዲጨምር እንዲሰራ ከማድረግ አንፃር በግብርና ሚኒስቴር በዚህ በኩል እንዲሰራ የፌደራል ደግሞ ገቢዎችም የንግድ ሚኒስቴርም አቅርቦቱ እንዲጨምር ከማድረግ አንፃር ከፍተኛ ትኩረት ተሰጥቶ እየተሰራ ነው ያለው። አቅርቦት ላይ አንደኛ አዛ አካባቢ የሚነግዱ ነጋዴዎች የምርት አቅርቦታቸው እንዲጨምር ማድረግ ነው። አንድ በራሳቸው አቅም እንዲያስገቡ ማድረግ ነው። ሁለተኛው ደግሞ በሁሉም የከተማው አክልል የሚገኙ የሸማቾች የህብረት ስራ ማህበራት የግብርናም የኢንዱስትሪ ምርቶችን በሱቆቻቸው እንዲገኙ ማድረግ፣ ቅድም ስታነሽ እንደነበረው የጥራጥሬም የእህል ንግዶችንም በየሱቃቸው ያስገቡ ሽያጭ እንዲያደርጉ ከፍተኛ ስራ እየተሰራ ነው ያለው። የከተማ አስተዳደሩም ባለፈው የ500 ሚሊዮን የሪቮልቪንግ ፈንድ ስለፈቀደ እነዚህ በተለይ ከጤፍ ጋር እና ከስንዴ ጋር ተያይዞ ያሉ ጉዳዮችን በዚህ ችግሩ እየተቀረፈ ነው ያለው። እኛም በተለያዩ አካባቢዎች በሸቀጦች በህልና የጥራጥሬ ምርቶች ላይ እየታያለውን ከፍተኛ የሆነ የዋጋ ንረት ለመከታተልና ሻጭና ሸማች እየተገበያየ ያለው በህጋዊ መንገድ ነው ወይ? ገበያውን ተቆጣጥረዋል የተባሉ ህግ ወጥ ነጋዴዎችስ የትኞቹ ናቸው የሚለውን ለመታዘብ ከወጡ ግብረ ኃይሎች ጋር ተገናኝተን ምን ታዘባችሁ ስንል ጠየቅናቸው። እንደምታየን ያለውን ሁኔታ ቁጥጥር እያደረግን ነው። ሽያጭ በምን መልኩ ነው እየተሸጠ ያለው? ነጋዴው ለሸማቹ በምን መልኩ ነው እያቀረበ ያለው? ህጋዊ ግብይት ነው እየተካሄደ ያለው የሚለውን ነገር የጎበኘንና እየሰራን ያየሽን። አሁን እንደሚታወቀው ያው በአሁኑ ወቅት የእህል ዋጋ ንረት በከፍተኛ ሁኔታ ይታያል። ስለዚህ ይሄ የሆነበት ምክንያት ምንድን ነው የሚል ግብረ ኃይል ተቋቁሞ ወጥቶ በየቦታው እያየ ነው። ምንድን ነው ችግራችሁ በምንላቸው ሰዓት ህገወጥ ነጋዴዎች አሉ። ንግድ ፍቃድ የሌላቸው ምንም አይነት ላይሰንስ የሌላቸው ማለት ነው። እነሱ በመኪና ያመጣሉ፣ ደላላ ያስቆማቸዋል፣ አየር ባየር ይሰሩብናል። እናንተ ደግሞ እኛ ላይ ጫና ታደርጋላችሁ፣ እኛም ብቻ ነው የምትቆጣጠሩት። ስለዚህ እንዴት ነው እህሉ የማይወደደው? በእነሱ ተንተርሰን ነው እየሸጥን ያለ ነው። ከዛ ውጪ ያኛው እዛ ያለው ህገወጥ እንትን ቢቆምልን እኛ በህጋዊ መልኩ በህጋዊ ደረሰኝ በአግባቡ ህብረተሰባችንም እንዳይጎዳ ደንበኞቻችንም እንዳይሸሹን በአግባቡ መንግስትም እያየን የምንሸጥበት ሁኔታ ቢፈጠር የተሻለ ነው። ከዛ ውጪ አየር ባየር ነጋዴዎችን ስላልቻልናቸው መንግስት ደግሞ ይህንን መቅረፍ አልቻለልንም የሚል እንትን ነው እያቀረቡ ያሉት። ይሄ ጥናት ተካሄዶ አሁን ግብረ ኃይሎች ሌሎችንም ታገኛለች በተለያየ መልኩ ተጀምሯል ስራ። ስለዚህ አሁን ዋጋው እየተረጋጋ እየመጣ ነው። በጣም በርካታ ህግ ወጥ አለ። ከዚህ በፊት በጣም በርካታ ስራዎችን ሰርተናል። አንደኛ ባለፈው ከ9000 በላይ ኩንታል ጤፍ እና ሌሎች የሰብል ምርቶችን እርምጃዎችን ወስደናል። ግን በእርምጃ ብቻ ሳይሆን ገበያውን የማዘመን ልክ አትክልት ተራ ላይ እንደ አራዳ አትክልት ተራ ላይ እንደሰራ ነው። እዛ እሱንም በጥናት ችግሮቹን የመለየትና በዘለቂነት ችግሩን የመፍታት አማራጭ የገበያ ማዕከሎችን የመገንባት ስራ አንዱ የከተማ አስተዳደሩ በስትራቴጂክ ፕላኑም ከያዘው አንዱ ስለሆነ በሂደት ይህን ችግር የሚፈታ ነው። በጊዜያዊነት ግን በክትትልና ቁጥጥር እነዚህን ህጋዊወጦችን ወደ ህጋዊነት በመመለስ እርምጃን በመውሰድ እንዲስተካከሉ የማድረግ ስራዎች ላይ ከነሱም ጋር የክፍለ ከተማ የወረዳ አስተዳደሩ በቅንጅት ሆነን በጋራ እየሰራን ያለ ነው። ይሄ በአጭር ጊዜ ይስተካከላል ብለን ነው የምናስበው። እዚህ ጋር መንግስት መደብ ሰጥቷቸው ያስቀመጣቸው ትልቅ እህል በረንዳ ነው የምታየው አሉ። ስለዚህ አከማይተው እዚህ እህላቸውን አራግፈው አግባብነት ባለው ሁኔታ ደረሰኝም እየቆረጡ ግዢያቸውንም ሰነድ እያሳዩ በዛ መልኩ እንዲሸጡ መደብር ተመቻችቷል። እንዳለ ብዙ መደብር ነው ያለው። ስለዚህ በዚህ መልኩ እህሉ መሸጥ ከጀመረ የዋጋ እንትኑ ከሰሞኑ አሁን በዚህ 3 ቀን ውስጥ ወረድ ማለት ሁኔታ ታይቷል። ለምን? ቁጥጥሩ ስለጨመረ ህገወጥ ክምችቶችም ተነስተው እየሄዱ ነው፣ እየተወረሱ ያለበት ሁኔታ አለ። ጥራጥሬ ምኑ ምኑም ከአርሶ አደራችን ነው እየመጣ ያለው። ከዶላር ጋር ከምን ጋር ምንም የሚገናኝ ነገር የለውም። አምራች አርሶ አደር አለን፣ ሰፊ መሬት አለን፣ ተመርቷል፣ እህሉ አለ። ምንም የተፈጥሮ አደጋም አልደረሰብንም። ስለዚህ አሁን በሚሰሙት ጭምጭምጣዎች ብቻ በደላላዎች እየተረበሹ ነው እህል የሚያስወድዱበት። ስለዚህ መጋዘኖች በከፍተኛ ሁኔታ ፍተሻ ቢደረጉ ይሄን ቅድሚያ ለግንዛቤ መስጠት ለነጋዴው፣ ከዛ በኋላ ህገወጥ ክምችት ወይም ደግሞ መጠኑ የበዛ
ዝም ብሎ እየገዙ የሚያከማቹትን እንደ በራሳቸው ብር ቢያከማቹ እንደ ህገወጥ ነው የምንመለከተው። ስለዚህ ይህን ግንዛቤ ካስጨበጥን በኋላ እንደዚህ አይነት ክምችት ካለ እንደምትወረሱ የሚለውን ነገር አስገንዝቦ ዋጋውን የበለጠ ማረጋጋት። በተለይ መሳለሚያ ያለው የእህል ነጋዴዎችን አወያይተናቸዋል፣ ተግባብተናል። አሁን የተፈጠረውን የዋጋ መጨመር እንዲቀንሱ እና ወደ ነበረበት ዋጋ እንዲመልሱ ተግባብተናል። ከዚህ ጎን ለጎን ህገወጥ የንግድ እንቅስቃሴና ገበያውን የሚረብሹ አካላት ላይ እርምጃዎችን ለመውሰድ ከነሱ ጋር በቅንጅት እየሰራን ነው የምንገኘው ማለት ነው። እሺ አቶ ያሱ ገጃው እጅግ በጣም ነው እናመሰግነው። በቀድሚያ እንግዲህ የባል ማከሉ እጅግ በጣም ብዙ ቅርሶችን ባህላዊ ልብሶችን እንዲሁም የጦር መሳሪያዎችንና የእቃ ቤት እቃም ይባሉትንም ይዟል። ከዚህን ጀምርና እስቲ ለተመልካቾችንም ለኛ እንጎብኘው። እሺ በቀድሚያ እንኳን ደህና መጣችሁ። ይሄ የባገር በቀል ዕውቀትና ተቋም ውስጥ ይሄ ሙዚየም የተከፈተበት ሶስት አላማ አለው። አንደኛው የብሄሩን ባህል ቅርስ ለትውልድ ለማስተዋወቅ ነው። ሁለተኛ ያለነው ዩኒቨርሲቲ ውስጥ በመሆኑ በተለይ ባህሉ ቅርሱ በጥናት እንድደገፍ ለማድረግ ነው። ሶስተኛው ደግሞ የቱሪዝም እንትንን ለማስፋፋት እንድረዳ ተብሎ የተዘጋጀ ነው። አሁን የወላይታ ቤት አራት አይነት የወላይታ ቤት አለ። ይሄ ከአራቱ ዞፋ ሜሽዋ፣ ጉላንታ፣ ቡራሪያ ተብሎ ከሚታወቁት ባህላዊ የቤት አይነቶች ውስጥ ይሄ ጉላንታ የተባለ ነው። ጉላንታ የሚያሰኘው ምንድነው? ከመሬት እስከ ጣሪያ ድረስ 9 ቦታ ክፍተት አለው። እንበልና በአለም ላይ 9 ፕላኔቶች አሉ። አሁን የወላይታ ጉላንታ ቤትም 9 ቦታ ክፍተት አለው። ግንኙነት አለው የለውም? ያለነው ዩኒቨርሲቲ ነው። ባለሙያዎች ይመረመሩበት ለነሱ ሰጥተናል። እና ቤትን ደግሞ ሲከፍሉ በሶስት ቦታ ነው የሚከፍሉት። ሳሎን፣ ጓዳና የእንስሳት መቆሚያ ቦታን ያዘጋጃሉ። በወላይታ ባህል እንስሳትም ከሰው ጋር በአንድ ቤት ውስጥ ነው የሚያድረው። ኮፍያም ስሰራ እኔ ካደረግኩት ጭምር ሰሌንም ከሱንዳዶ ይሰራል። ወደዚህ ጋር የምናየው ብረታ ብረትን ለመስራት ሰው እንዴት እንደምጠቀም በብረታ ብረት በጥበብ ላይ ነው እዚህ ጋር ያለው እናስቀመጥ ነው። ወደዚህ ስንመጣ በቆዳ ስራ ላይ ቁርበትን ቅድም ባሳየሁት እዛ ዙቃ ነው በተባለው አለስልሶ ይጠቀማሉ። ወደዚህ የምናየው ባህላዊ መጠጥ መጨምቂያ፣ የመቃብር አፈር ማውጫ፣ ይሄ ደግሞ ባህላዊ ሳጥን ሴቶቹ እቃ የሚያስቀምጡበት፣ ይሄ ደግሞ ለስንቅ የመሆን አገልግል ያለው ነው። ስለ ሸክላው ጓዛ አስረዳለሁ። ቤት ሲከፈል በሁለት ይከፈልና እንደዚህ በሳጥራ ተለይቶ ከላይ ሽክናዎች ይደረጋሉ፣ መሶብ ይደረጋል፣ ማንኪያ ይደረጋል። እዚህ ጋር የምናየው ባህላዊ ፎጣ ነው። ይሄ ፎጣ 40 ሰው ቢጠቀም ሽታ የለውም። እኛ ግን ዘመናዊን ፎጣ ገና 2 ሰው ሲጠቀም ሽታ አለው። ይሄ ግን 40 ሰው ቢጠቀም ሽታ የለውም። እንዴት ነው የሚደብሱት? በእጅ መጥረጊያ ፎጣ ነው። አሃ በእጅ መጥረጊያ የሚገርም ነው። ፎጣን እንደ ፎጣ ይጠቀማሉ ማለት ነው። ወደዚህ ጋር ስንመጣ ምርኩዝም ራሱ ደረጃ አለው። አቅም የሌለው ተራ ምርኩዝ ይይዛል፣ ሌሎቹ ደግሞ ተለቅ ያሉ ሰዎች እንደማይረጋቸው ይይዛሉ ማለት ነው። ይሄኛው ጋሻ ነው። ጋሻ 6 አይነት ጋሻ አለ። ይሄ ዞጋሮ ጎንደሌ የሚባለው ከጎሽ ቆዳ ይሰራል። ተመልከቱ ጌጡ እንዴት አድርጎ እንደሰሩት። ይሄንን ጦር ቀርቶ ጥይትም አይበሰው። አሁን እዚህ ጋር የምናያቸው በወላይታ ከመቶ በላይ የጦር አይነቶች አሉ። ከዛ ውስጥ እዚህ ኮሻ የተባለ ጦር አለ። ቀጥሎ ያለው ደግሞ ባለ ሃንዱራ የሚባል አለ። እነዚህ መንጫሚያዎች ከአንድ ጥርስ እስከ 12 ጥርስ አለ። ባለ 7 ጥርሱ እንደሚይዘው ማነው ንጉስ አገሬን በቅንነት እመራለሁ ብሎ ቃለ መሐላ ሲገባ ይዛል። እንደገና ደግሞ ባለ 12 ጥርሱ እንደሚይዘው ማነው ባህላዊ ቀሳውስቶች ይዛሉ ማለት ነው። በጦር ሜዳም ይውላል፣ እንደገና ደግሞ ባደንም ይውላል፣ ለተለያዩ አገልግሎቶች ይውላሉ ማለት ነው። ጦር ከመቶ በላይ አለ በወላይታ ውስጥ። ጦርና ጋሻ አብረው ይሄዳሉ። አሁን ወደ ጓዳ ገብተን ከጓዳ እንድንመጣ። እሺ እንግዲህ ተመልካቾቻችን አለም ሸማችን ነው በመከታተል ላይ ያላችሁት። እያንዳንዷ እቃ እያንዳንዷ ጥቃቅን ነገር ትልቅ ትርጉም አላት፣ ትልቅ ባህል አላት። እንደው ጊዜ ባይገድበን እያንዳንዷን በደንብ ተንትነን ብናሳያችሁ ደስ ይለን ነበረ። ግን እንደዚህ በሩጫ ያለውን እንኳ ምን ይመስላል የሚለውን ድባቡን እንድትቃኙ ትፈልገን ነው። ልክ ነው። ከአልባሳት ጀምሮ እስከ የእርሻ እቃዎች አንድ ሰው የሀብት ደረጃው የሚለካበት መንገድ በጣም የሚገርመው የአስተዳደር ስርዓታቸው በጣም ነው የሚገርመው። በተዋረድ ከሰፈር ሹም እስከ ንጉስ ድረስ ያለው ስርዓት እጅግ የሚደንቅ ነበረ። የአዳኞች የሚለብሱት፣ ጦረኞች የሚለብሱት፣ እንዲሁም የእርሻ ስርዓት ሲከወን የሚለብሱት ሁሉ በዝርዝር አለ። እንዳልሽው ሰዓት ባይገድበን እያንዳንዷ ነገር ብዙ ነገር ሊወራ ነው። ሌላው ቀርቶ ሰው ምግብ በልቶ
በፎጣ ይሄ አሁን ዘመነኛ ነው አይደለ? እንደዚህ መጥረግ መቻል ፈራሱ ምን ያክል የስልጣኔ ደረጃ ላይ እንደነበርን የሚያሳይ ነው። እንግዲህ አብራችሁን ቆዩ። ሁለተኛው ጓዳ አልፊኝ ውስጥ ነው፣ ጓዳ ውስጥ እንገናኛለን። አብራችሁን ቆዩ። የአዲስ አመት በዓል እየተቃረበ ነው። በዚህ ወቅት ታዲያ ከሌላው ጊዜ በተለየ ገበያ የሚደራበትና ግብይት የሚፈጸምበት ጊዜ ነው። በዚህ ወቅት ሊፈጠሩ የሚችሉ ተገቢ ያልሆኑ የዋጋ ንረቶች እንዲሁም ህገወጥ ንግዶችን ለመቆጣጠር የሚመለከተው አካል ምን ቅድመ ዝግጅት አድርጓል? ምን አይነት ቅድመ ጥንቃቄዎችስ ያስፈልጋሉ? ገበያ ባለው ሸማቹ ጋር ሁሉ ጊዜም ቢኖርም እንደተባለው በዓላት ሲመጡ ሸማቹ ልጅ ተከሰተ ወደ ገበያ የሚወጣበት አጋጣሚ ይቻሉ። በተለይ እንደኛ ሀገር ደግሞ በዓላት ልዩ ትኩረት የሚሰጣቸው ስለሆኑ ሸማቹም ተዘጋጅቶ ነው የሚጠብቀው። በዛም ልክ ደግሞ ነጋዴው የሸማቹን ፍላጎት መሰረት ባደረገ ሸማቹ የሚፈልጋቸውን ነገሮች በሌላ ጊዜ ከነበረው በአይነትም በብዛትም የሚቀርብበት ነው። የበዓል ግብይትን በተመለከተ እንደ አሁን ካለው ነባራዊ ሁኔታ ጋር በተገናኘ እንደ ሚኒስቴር መስሪያ ቤቶች አጠቃላይ በዓሉን በተመለከተ ከላይኛው መዋቅር እስከ ታችኛው መዋቅር ድረስ የግብይቱ ስርዓት መልካማና ጤናማ እንዲሆን የማድረግ የተለያዩ ግብረ ኃይሎች በማቋቋም የክትትልና ቁጥጥር እየተደረገ ነው። በተለይ የሸማች ማህበረሰቡን ለከፈለው ዋጋ ተመጣጣኝ ክፍያ ወይም ዋጋ እንደ ጥቅም እንዲያገኝ ከማድረግ አንጻር እንቅስቃሴዎች እየተደረገ ነው። ከመዋቅር ባለው የንግድ መዋቅር አጠቃላይ በተለይ ከላይኛው እስከ ታችኛው መዋቅር በአጠቃላይ ሸማች ተጠቃሚነትን ለማሳደግም የአቅርቦትንም እንደዚሁም ደግሞ ፍላጎትም ጋር በተያያዘ በአጠቃላይ ደግሞ ህገወጥ ንግድን እንቅስቃሴ ከመገታት አንጻርም በተያያዘ ጠቅላላ በግብርና ምርቶች ላይ እንዲሁም በኢንዱስትሪ ምርቶች ላይ አጠቃላይ የኮንስትራክሽን ዘርፉን ምርቶች ላይ በአጠቃላይ ያለውን እንቅስቃሴ ከመቆጣጠርና ህብረተሰቡ ፍትሐዊነት የንግድን ከማድረግ አንጻር እየተደረገ ያለ ጥብቅ ክትትልና በግብረ ኃይል በየደረጃው ተቋቁሞ እርምጃም እየተወሰደም ነው። ህብረተሰቡንም ባሳተፈ መልኩም ህብረተሰቡ ነጋዴውንም ጭምር በማሳተፍ አሁን ባለው ነባራዊ ሁኔታ በአጠቃላይ ክትትልና ቁጥጥር እየተደረገ ነው። በሚመለከታቸው አካላት ከሚደረገው ቅድመ ዝግጅት ባለፈ ሸማቹ ህብረተሰብ በግብይት ወቅት ምን ቅድመ ጥንቃቄዎችን ማድረግ አለበት? ባለሙያዎቹ በዚህ ጉዳይ ላይ አስተያየት ሰጥተውናል። ወደ ገበያ ስንሄድ በገበያ ወቅት እና ከግብይት በኋላ ነው ሸማቹ ጥንቃቄ ማድረግ ያለበት። ከግብይት በፊት የት መሄድ እንዳለበት፣ ማጋ መሄድ እንዳለበት ቅድም ከህጋዊነት ጋር ተያይዞ አድራሻ ያላቸው የሚታወቁ ነጋዴዎች ጋር ቢሄድ ይመከራል። ሁለተኛ ዋጋውን አጥንቶ ቢሄድ፣ መረጃ ሰብስቦ ቢሄድ። በተለይ አሁን ካለንበት ወቅታዊ ጉዳይ አንጻር ዋጋ ኮንስታንት ሆኖ ይቀጥላል ተብሎ አይገመትም። ለዋጋ ንረት ምክንያት የሚሆኑ እንደ ዓለምም የሚነሱ ጉዳዮች አሉ። ዓለም አቀፍ የሆኑ ምክንያቶች ሊኖሩ ይችላሉ። ለምሳሌ የነዳጅ ዓለም ላይ መናር ቁሳቁሶች ላይ መጠነኛ የሆነ ጭማሪ ያመጣል ተብሎ ይገመታል። ዶላር ዓለም አቀፍ የሆነ የውጭ ካረንሲ ወደ ላይ እና ወደ ታች መውጣት ለዋጋ ንረት ሊሆን ይችላል። ከኛ ቁጥጥር ውጭ የሆኑ ደግሞ ተፈጥሯዊ የሆኑ ነገሮች፣ ድርቅ ሊመጣ ይችላል፣ ጎርፍ አደጋ ሊሆን ይችላል፣ ጦርነት ሊሆን ይችላል። እነዚህ ነገሮች የዋጋ ንረት ያመጣሉ። ግን እነዚህ የዋጋ ንረት ወቅታዊና ህብረተሰቡ ራሱ ሊቀበለው የሚችል ሆኖ ነው የምታገኙ። ለምሳሌ ዘይት ላይ ይህን ያክል ብር ጭማሪ ተደርጎብኝ ነው የጨመርኩት ብሎ ሲል ጭማሪ ከመደረጉ በፊት ለምሳሌ 500 ብር ሲሸጥ የነበረ አንድ አምራች አከፋፋይ ወይም ቸርቻሪ ሊሆን ይችላል ከ500 ብር ላይ 550 ገብቶ ከሆነ 500 ሲያስገባበት የነበረውን ደረሰኝና አሁን 550 እንዲያስገባ ያደረገውን ያስገባበትን ደረሰኝ ለሚመለከተው አካል ማቅረብ ግድ ነው። ሌላው በበዓላት ላይ ለዋጋ ንረት ትልቁ
ችግር ሆኖ ያለው ሸማቹ ማህበረሰብ ገበያን የሚያቀው በብዛት በአላት ላይ ነው። ሶ አንዳንድ ድርጅቶች አንዳንድ አይደሉም በብዛት እንዳውም አልባሳት ላይ ኤሌክትሮኒክስ ላይ ከውጭ የሚገቡ ምርቶች ላይ ታላቅናሽ የሚሉ ጽሁፎች ይታያሉ። ቢግ ዲስካውንት ተብሎ እንዳውም አንዳንዶቹ በድፍረት 35% 50% ተብሎ የሚለጠፋሉ። ሶ ያንን ሸማቹ እውነት ትክክለኛ ዲስካውንት ነው ትክክለኛ ቅናሽ ነው ብሎ ማረጋጋት የሚቻለው ደረሰኝና ደረሰኝ ጋግብይት ማድረግ ሲችል ነው። በተለይ ሸማቹ ትናንት ስንት ነበር ከስንት ነው ስንት የገባው ይሄንን ማረጋጋትበት ሰነድ አለ ወይ ብሎ ራሱን ፕሮቴክት ማድረግ የሚችልበትን ጉዳዮች ማረጋጋት ነው። ሸማቹ ራሱን በራሱ መጠበቅ መቻል አለበት። እኔና አንቺ ገበያ ስንሄድ አንቺ የምትጠይቁ ነገር ላይ ተደረበህ ሄጄ ለዋጋ ንረት ምክንያት መሆን የለብኝም። መናበብ መቻል አለበት ሸማቹ። አንዱ ሸማቹ ሌላውን ሸማች መጠበቅ መቻል አለበት። በተለይ ይሄ ከግብርና ምርቶች ጋር ከበግ ከእንቁላል ከቅቤ ከበሬ ጋር ታይዞ የሚታዩ አንዳንድ ነገሮች እነዚህ ናቸው። አንዱ ሸማች እየጠየቀ አንደኛው እሱ ላይ ጭማሪ አድርጎ ገዝቶ ለመሄድ የሚያደርጉት ጥረት ለነዛ ትንሽ ስግብግብ ለሆኑ ነጋዴዎች መንገድ ራሳችን በራሳችን እየከፈትን እንሄዳለን እና ሸማቹ ራሱን በራሱ መጠበቅ መቻልም አለበት ብዬ አስባለሁ። ሲገዛ እንዴት እንደሚጠቀም አጠቃቀሙን everything መረጃ ወስዶ እዛው አረጋግጦ ቢሄድ በተለይ ይሄ ከምግብነት ባሻገር ኤሌክትሮኒክስ ኩላ የሚታዩ ጉዳዮች አሉ። ቅድም ብያለሁ ቴሌቪዥንም ፍሪጅም ምናም ሊገዛ ይችላል ይሆናል። አይተሽ ከሆነ አንዳንድ ቤቶች ዲስፕሌይ አረጉትን ኢንቹን ዋጋውን ከተደራደረ በኋላ ሶ ከመጋዘን ይውጣል ነው የሚባለው። ይሰራል ተብሎ ስለሚገመት የነጋዴውም ችግር ሳይን ከአምራችም ሲመጣ ዲፌክት ሊኖረው የሚችል እቃ ኮል ሊኖር ይችላል። በትራንስፖርቴሽን ሲጓጓዝ ሲወርድ ሲደረደር ችግር ሊኖረው ስለሚችል የአምስት እና አስር ደቂቃ ጊዜ ወስዶ ከስቶሪም ይውጣለት ከዛም ይሁን እያንዳንዱ ነገር እዛው አይቶ አረጋግጦ ገዝቶ መሄድን እንመክራለን እንደ ባለሙያ። በተለይ የማጭበርበር ስራዎችን እንዳይሰሩ አሁን አመት ባልነው ወቅቱ በቀጣይ የኢንዱስትሪ ምርቶች ላይ በተለይ አሁን በስጋ ሚዛኖች ላይ በከፍተኛ የማጭበርበር የሚዛን የማዛባት ስራዎች እንዳይሰሩም በዚህ ዙሪያም ላይ ከፍተኛ በሚዛኖች ላይ ክትትል እየተደረገ ነው። በተለይ የክብደት ልኬቶችን ማነጻጸሪያዎችን ማዛባት ነው። በተለይ በስጋ ቤቶች ላይ አናሎግ ሰዓቶች አይነቱ ስለሆኑ እነዚህ በትክክል ዜሮ ላይ መሆኑን ማረጋገጥ መስታወቱ አለመሰበሩን ማረጋገጥ እነዚህን ህብረተሰቡ ጥንቃቄ ሊያደርግባቸው በሚገቡ ናቸው። የልኬት ማነጻጸሪያ ሚዛኖች አሉ። እነዚህ ከሚዛኖች ጋር ወይም ቢን ባላስ ወይም ፓን የምንላቸው ጋር ከዚህ ጋር በአድ ነገሮችን ከላይ እንዳይጭኑባቸው ወይም ደግሞ ሌሎች ምርቶችን ወይም ሌሎች ሸቀጦችን እንደ ማነጻጸሪያነት እንዳይጠቀም። እነዚህ ደግሞ የተለያዩ ማነጻጸሪያዎች የምንላቸው ባለ 1 ኪሎ አለ፣ ባለ 2 ኪሎ አለ፣ ባለ 3 ኪሎ አለ። እነዚህን ተወርውሮ ሚዛኖች የተለያዩ ነገሮች ተወርውሮ ከውስጡ እንደ ሚዛን እንዳያብላኩ የሚያደርጉትን አሰራሮች ህብረተሰቡ እነዛን በትክክል የማየት የመገንዘብ አይቶ የመግዛት ሚዛኖቹ በትክክለኛው ደግሞ በአድ ነገሮች የተለያዩ ሻማዎች፣ ቀላጮች፣ ማግኔቶች ያልተለጠፈበት ወይም ደግሞ እነዚህ ማነጻጸሪያ ሚዛኖች ያልተወረወሩ መሆኑን የማረጋገጥ የማየት ጥንቃቄ ማድረግም አለበት። ጥራት አንጻራዊ ነው። ዛሬ አንደኛ ደረጃ የተባለ በቴክኖሎጂ በአመራረት ሂደት ነገ ሊሆን ይችላል፣ ግን ባለበት ደረጃ ላይ ትልቁ ነገር እምነት ነው። ቅድም ያልኩሽ ነገር እኔ ሁሉ ጊዜ የሚገርመኝ ነገር አለ። የሸማቹ በነጋዴው ላይ ያለው እምነትና ዘ ሪቨርስ ነጋዴው ለሸማቹ ያለው ሪስፖንስ አንዳንድ ጊዜ ያስቸግራል። ከባህላችንም ከአስተዳደጋችን ውጭ የሆኑ ነገሮች የሚዘገንኑ ጉዳዮችን እያየን ስለሆነ ከጤፍ ጋር ተያይዞ የመጡ ነገሮችን ጀሶ ሰጋቱራ ሲባል ዘግናኝ ነው። ስለዚህ አንድ ማህበራዊ ኃላፊነት የተሰጠው ከንግድ ሚኒስቴር ከአንድ የሀገሪቱ ሚኒስቴር ፍቃድ ወስዶ ሸማቹን በትክክል አገለግላለሁ ብሎ እውቅና የተሰጠው ሰው በእንደዚህ አይነት ሁኔታ ሲሄድ ትልቅ ወንጀል ነው የሚሆነው። ቀን ቀን የሚዘጉ ማታ ማታ ስራ የሚሰሩ ቤቶች አሉ አዲስ አበባ ውስጥ። ማህበረሰቡ የሚያውቃቸው ምናልባት ለህግ አካላት የተሰወሩ ጉዳዮች። ስለዚህ
እኔን አይመለከተኝም እኔ ጋር አይደርስም እኔ አደልትሬት ማረጉን አቃለው ከሱ ምርቱን አልተጠቀምም ሶ ምን አገባኝ ለኔ የቤት ክራይም ብቻ በደንብ ይከፈልልኝ ብለንም እንል ከሆነ ምናልባት ከቤት የሚወጡ ልጆቻችን እዛ ምግቡ የተወሰደበት ቦታ ላይ በጃዙ በልተው ሊመጡ ይችላሉ ወይም ደግሞ ያም ሰው ለስልጣና ተጠርቶ ወይም ለተለያየ ኩነቶች ወጥቶ የዛው ተጠቃሚ ሊሆን ይችላል ሶ ይሄ አይመለከተኝም እኔ አልተጠቀምም ከኔ ባሻገር ነው ብሎ የሚያስቡ ማህበረሰቦች አሉ። ለዛ ነው እየተበራከቱ ያለው። በምግቦች ደህንነት መጓደልም ወይም ደግሞ የምግብ መቀላቀል ወይም የምግብ መቀየጥ በአድ ነገር ጋር እንደ የሚደባለቁ ነገሮች ስላሉ በዚህ ዙሪያ ላይም ደግሞ ከፍተኛ ክትትል ቁጥጥር እየተደረገ ነው ባለው መዋቅርም ሶ ሸማች ብረሰው ደግሞ ማድረግም መጠቀቅም ያለበት እነዚህን አይቶ የመግዛት በተለይ ደግሞ ከዋጋ ቅናሽ ጋር ተያይዞ አላስፈላጊ የዋጋ ቅናሽም ሲያገኝ ምንድነው ይሄ ነገር? ለምሳሌ በኖርማል ገበያው አንድ ነገር 300 ብር እየተሸጠ 200 150 ሚል ከሆነ ያ አይተም ለምንድን ነው የቀነሰው? ስለዚህ የኳሊቲ ጥያቄ የጥራት ጥያቄ ወይም ደግሞ የመደባለቁ የአድስትሬሽን ጥያቄዎችን ማምጣት ነው ስለረከሰልን አይደለም። የረከሰም ነገር ያላግባብ የወረደም መመርመር አለበት። አላስፈላጊ ዋጋ ንረትም ሲኖር ዋጋ ንረቱን እንደሚያስፈልገን በእንደዛ ደረጃ ላይ መታየት አለበት። ሸማቹ ብረተሰብ እነዚህን ቅድመ ጥንቃቄዎች ካደረገ በኋላ አላስፈላጊ የሆነ የዋጋ ጭማሪ ሆነ በጥራት ዙሪያ የሚገጥሙት ችግሮች ካሉ ምን ማድረግ አለበት? የመጀመሪያው ደረጃ ህገወጥነት ማጋለጥ፣ ተባባሪ አለመሆን፣ ሁለተኛ ደግሞ መጠየቅ፣ ለምን ብሎ መጠየቅ አለበት። ለምን ይሄን ተጠቀማለህ? ለምን እንደዚህ አይነት በዚህ አይነት ሚዛን ትሰጥናለህ? ለምንድን ነው እንደዚህ አይነት ምርቶችን ሶርሱ ወይም ኦሪጂኑ የማይታወቅ ምርቶችን የምትሸጠው? ብሎ ይሄንን ለሚመለከተው አካል ቁጥጥር ለሚያደርገው አካል አሁን እንደውም ለዚህ አመት ባልተብሎ አጠቃላይ ከኑሮ ውድነት ጋር ተያይዞ የተቋቋመ ግብረ ኃይል አለ። በፌደራል ግብረ ኃይል አለ። በክልል ደረጃና በከተማ ደረጃ የተቋቋመ ግብረ ኃይል አለ። እንደዚሁም በዞኖች የተቋቋመ ግብረ ኃይል አለ። በወረዳ የተቋቋመ በቀበሌ የተቋቋመ ግብረ ኃይሎች አሉ። ለዚህም ግብረ ኃይልም ኢቭን ለመደበኛው የንግድ መዋቅርም በማወቅ እርምጃ እንዲወሰድ የማድረግ ስራ አለ። ምክንያቱም እንደዚህ ስናደርግ ነው ህገወጦችን የሚያጭበረብሩትን ወደ ስርዓት ማስገባት የምንችለው። ደረሰኝ ለሸማች ዋስትናው ነው የመጀመሪያ ዋስትናው። አንድ እቃ ገዝቶ ጉለት ቢኖርበት ወይም ደግሞ የሆነ ችግር ቢኖርበት ወደ ህግ አካል ሄዶ ለመጠየቅ ከየት ነው የገዛው? ስንት ነው የገዛው? መቼ ነው የገዛው? የሚለውን ነገር የሚናገረው ደረሰኙ ነው። ሁለተኛ ለእቃው የባለቤትነት ዋስትና ነው። ሶ እኛውን ስንመጣ አንድ እቃ ገዝቶ ዲፌክት ኖሮት አንድ ነጋዴ እንዲህ ቺት አድርጎኛል ቢል የገዛበት እንደዛስ ተብሎ ነው የሚጠየቀውና ለምን መተማመኑ ይጠፋል በነጋዴውና በሸማቹ መካከልና ድርሰኝ ከሌለ አይኔ የሸማች አላየውም እቃማል ሸጥኩለትም ቢል በምንም ማረጋጋት አይቻለም። ሁለት ሶስት ምስክር ይዘን ገበያ እንወጣው መቼ ሶ ፖሊስ ጋም ሲሄድ ንግድ ቢሮ ንግድ ጽፈት ቤትም እኛን ጋር ሲመጣ ድርሰኝን መያዝ ግድ ነው። ስለዚህ ነጋዴዎቻችንም ለሚሸጡት ነገር ድርሰኝ የመስጠት ግዴታ አዋጃችን ያስቀምጣል። ለገዛው ማንኛውም እቃ ድርሰኝ የማግኘት ለሸማቻችን መብት ይሰጣል። ሶ ግብይታችን በዛ ልክ ቢሆን የሚል ነገር አለ። ሳሎን ወደ ጓዳ ነው የምንገበው። ጓዳ ገባ። አዎ ጓዳ ላይ የተለያዩ የእደ ጥበብ እቃዎችን ነው የምናየው። በመጀመሪያ የምናየው የእደ ጥበብ እቃ ትልቅ ጋን ነው። ጋኑ ለመጠጥ መጥመቂያ፣ ለእህል ማስቀመጫ፣ ለልብስ ማስቀመጫ፣ ለተለያየ አገልግሎት ይውላል። እዚህ ጋር አሁን የምናየው ባህላዊ ፐርሙስ አለ። ባህላዊ ፐርሙስ ሙቅ ነገር ሰውየው መንገድ ሄዶ መጣ ከሆነ ሴትዮ ምን ታደርጋለች? ሙቅ ነገር አፍልታ በቀጥታ በዚህ ፐርሙስ፣ ይሄ ሼታ የሚባል ባህላዊ ፐርሙስ ነው። እንዴት ነው የምጨምረው? እዚህ ውስጥ ቀዳዳ አለ። እሺ በዚህ ቀዳዳ ይሄ የሞቀ ሞቅ ነው እንበል ይጨመራል። እንዴ አይፈስም? እንዴ አይፈስም? አሁን እዚህ እቺኛው ጫፋን ንፋ ሙቀት እንዳወጣ መክደን ነው። በደንብ ድብን አድርጎ መክደን ነው። ከስር ሙቀት አይወጣም። ከዚያ በኋላ ጧት የቀዱትን ነገር ማታ አባወራው ስመጣ ከዚህ ተቀጥቶ ይገርም ነው። እንደ ጥያቄ
ከኋላ የገባው ውሃ ከሳይከደን አልፈሰሰም። ለምን አልፈሰሰም ነው? ለምን አልፈሰሰም? አሁን እንግዲህ ይሄ ዓለምን የፐርሙስ ስራኛ አስተማርን ብንል እኔ ውሸት ነው እውነት ነው ሌላ ነገር ነው። እንደገና ደግሞ ይሄ ጉዳይ የፓተንት ራይቱን እስከምናገኝ ድረስ ምስጥሯ ትቀጥላለች። ምክንያቱም ይሄ ኮፒ እንዳሁን ስለምንፈልግ ነው። በጣም ነው የሚገርመው። ያንን ምስጥር ደግማችሁ ስትመጡ እስከዚያ ድረስ እኛም ሰርቲፊኬታችንን እንጨርሳለን። እውነት ግን በእውነት ለመናገር ሀገራችን የብዙ ታሪክ ባህል ቅርስ ባለቤት ብቻ ሳትሆን የብዙ ዘመናዊ ነገሮችን መነሻናት ማለት እንችላለን። በጣም ነው የሚገርመው። ደስ ይላል። በቀል እውቀት ለዘመናዊ ቴክኖሎጂ ማንደርደሪያ ነው ሲባል ለዘመናዊ ቴክኖሎጂ መነሻ ይሆናል ማለት ነው። ግን ኋላ ቀርተናል። አባቶቻችን ይሄን ከሰሩኛ በጣም ቀርተናል። መስራት ነበር መንቃት አለብን። የፐርሙስ ዋጋ ይቀንስ ነበር ባለም ሸማችኛ። እዚህ ጋር የምናየው ይሄ ገንፎ ለዓመት በዓል ገንፎ የሚዘጋጅበት ኮቻ፣ እዚህ ባህላዊ ምግብ የሚዘጋጅበት ዋዲያት አለ። እነዚህ የውሃ የተለያየ መጠጥ ማዝያዣ የባህል ዕቃ ማያዣ፣ እዚህ ጋር የምናያቸው የወተት መናጫ፣ ወተት ማለቢያ፣ ምጣዶች እስከ 7 አይነት ድረስ የተለያዩ ምጣዶች አሉ፣ ሽክናዎች አሉ፣ ጀበና፣ የቅጠል ቡና፣ የፍሬ ቡና እየተባለ ተንቀሳቃሽ ቋሚ ምድጃ ይሄኛው ነው። እዚህ ጋር የምናየው ከጉልቻ ጋር ያለው ቋሚ ምድጃ ነው። ይሄኛው ደግሞ ማርገብገቢያን ሰው አይጠቀምም። በቀጥታ እንዲህ ሆኖ እሳትን በቀጥታ ብሎ በዚህ ስነፋ በቀጥታ እሳቱን ያቀጣጥለዋል ማለት ነው። ለማቀጣጠል ይረዳል ማለት ነው ብዙ ሳይቸገር። ወደዚህ ስንሸጋገር እንሰት ስፍቁ የኛ ሰው በዚህ ከቀርካ በመዘጋጅ ማይል በተባለው ወተታ በተባለው አስደግፈው የኛ ሰው ቁጭ ብሎ ሳይሆን ቆሞ ነው መፍቀው እንሰትን በዚህ መልክ ይፈቃል ይፈቃል። እንደገና ስሩን ለመጨቅጨቅ ደግሞ ይሄ አካቲያ በተባለው ይጨቀጭቃሉ። ሙቀጫዎችም የተለያየ አይነት ሙቀጫዎች አሉ። ወደዚህ ስንሸጋገር ኮታ የእህል ማስቀመጫ ጎተራ እንደ ጎተራ ይጠቀማሉ። እቤት ውስጥ ያለውን እህል ውጭም ጎተራ አለ። እቤት ውስጥም ጥራጥሬ እህሎችን እዚህ ለማስቀመጥ የሚጠቀሙት ነው ማለት ነው። ወደዚህ የምናየው የባህላዊ የንብ ቀፎን ነው። ይሄ የከብቶች መቆሚያ ነው። ይሄ አዛባ ለማውጣት የሚጠቀሙት ነው። እንስሳት ሲቆሙ የቀንድ ከብትም የጋማ ከብትም ያቋቋም ደረጃ አለው። እንስሳት የጋማ ከብትና የቀንድ ከብት በመቆምበት ጊዜ የአቋቋም ፕሮቶኮል አለው። በመጀመሪያው ቦታ የሚቆመው ፈረስ ነው። ከፈረስ ቀጥሎ በቅሎ ነው። ከዚያ በኋላ የእርሻ በሬ። ልክ ለበቅሎና ለፈረስ ደግሞ ጋጣውም ሲዘጋጅ በጌጥ ይዘጋጅለታል። ምክንያቱም በጣም ከፈረስ በክብር ነው እንትን የምለው። ከበሬ ቀጥሎ ደግሞ ማን ነው የሚቆመው? የወተት ላሞች። ከወተት ላሞች ቀጥሎ የጥጃና ወይፈን፣ ከዚያ በግ ፍየል ደረጃውን ጠብቆ ይቆማል ማለት ነው። ይሄ እንስሳትም ከብትም በአንድ ላይ ይኖራሉ። የባህላዊ ሙዚቃ መሳሪያ፣ ባህላዊ ሙዚቃ መሳሪያ ላይ ይሄ በዓለም ላይ ረዥሙ የሙዚቃ መሳሪያ ወላይታ ድንኪያ ተብሎ የሚታወቀው ረዥሙ መሳሪያ እሱ ነው። ይሄኛው ደግሞ ከምባን ባህላዊ ሙዚቃ ተጫዋቾች እንትን ይላሉ። ይሄ ደግሞ የንጉሥ አዋጅ በምነገርበት ጊዜ ባህላዊ ቄሳውስቶች ይህንን ደግሞ ነገሪታ የተባለውን ይጠቀማሉ። እነዚህ የትንፋሽ መሳሪያዎች መልከታ የተባለ አዋጅ መንገሪያ ነው። ይሄ ጨቸ ዘዬ ለዘፈን የሚጠቀሙት ነው። ይሄኛው ኡልዱዱዋ የተባለው የትንፋሽ መሳሪያ ነው። እዚህም ደግሞ እምብልታ የትንፋሽ መሳሪያ ነው። እነዚህ የግርፍ መሳሪያ ክራር አለ። የምት መሳሪያዎች ደግሞ እነዚህ ከበሮ አለ። ወንዴ፣ ሴቴ ከበሮ አነስ ይላል፣ ወንዴ ከበሮ አለ። እና በተለይ አሁን ፈረንጆች ጋር 4 ሪትም አለ። ወላይታ ላይ ግን እስከ 10 ሪትም ድረስ ፈረንጅ ሶል፣ ጃዝ፣ ፖፕ፣ ክላሲካል 4 አላቸው። የኛ ግን እስከ 10 ድረስ ሃይላንቻ፣ ማጫቻ፣ ላቼ፣ አቦሌዳ እየተባለ እስከ ግሬሳ ድረስ 10 ድረስ አለ። በተለያዩ ሀገራት በተለይ ባደጉ ሀገራት የበዓል ሰሞን እቃዎች ላይ ከፍተኛ ቅናሽ ይደረጋል። እነዚህ ቅናሾች የሚሰሩ ደግሞ በተለያየ መንገድ ሲሆን በተለይ በየወቅቱ የሚፈለጉ ማለትም በበዓላት ብዙ ተፈላጊነት የሌላቸው እቃዎች በደም ቅናሽ የሚደረግባቸው እቃዎች ናቸው። ወደኛ ሀገር ስንመጣ ግን በበዓል ወቅት ሁሉ ነገር የሚጨምርበት ወቅት ነው። ሁሉ ግዜ አንዳንዴ ቀድመን ምንገዛቸው ነገሮች ቀድመን ብንገዛ ለምሳሌ ደብተር ቀድሞ ቢገዛ ከተቻለ፣ ዩኒፎርምን ቀድሞ ቢሰፋ። ግን ለዚህ ለበዓል ተብሎ ከምግብ ጋር የተያያዙ ነገሮች ለረጅም ጊዜ ማናስቀምጣቸው ደግሞ ሊኖሩ ይችላሉ። እሱንም ግን
እንደ አቅማችን አይተን እንደ ገበያችን መጠን አይተን እንጠቀም። ግን አንዳንድ ጊዜ ለምሳሌ ኮንፈርት ለበዓል ጊዜ የሚገዛ ሰው ይኖራል፣ ሶፋ ለክ በዓሉ ሲደርስ የሚገዛ ይኖራል። እነዚህ ነገሮች ሁሉ አንዳንድ ጊዜ ጥሩ ነው። በአዲስ አመት አዲስ ነገር ለመቀየር አስበን ሊሆን ይችላል። ወጪውስ በዛን ጊዜ ዲስካውንት እናገኛለን? አሁን እንዳልነው እንደሌሎች ሀገሮች እናገኛለን? አናገኝም። የለም። ግን ብዙ አይነት የተለያዩ በአንድ ቦታ ላይ የተለያዩ የምርት ፕሮዳክት ምን አለ የምርት አይነቶች ሊቀርቡ ይችላሉ። ምርጫ ልናገኝ እንችላለን። ግን ዲስካውንት አለ ትክክለኛ አሁን ቀደም እንዳነሳ ነው ሌሎች ሀገሮች ላይ ይዞት እንደሚቀርቡት አይነት ዲስካውንት አለ ወይ? ያለ አይመስለኝም። ምክንያቱም ገበያው እጥረት ባለበት ቦታ ላይ ማንም ሰው ቀንሶ የሚገባበት ቦታ ሊኖር አይኖርም። ስለዚህ ጥንቃቄ መውሰድ ያለበት በበዓል ወቅት አንድ ሸማች ማድረግ ከሚገባቸው ጥንቃቄዎች ውስጥ አንዱ የሚያስፈልጉ እቃዎችን ብቻ በመሸመት እየመረጠ መግዛት ይጠቀሳል። እኔ እንኳን አሁን እንደው ለበዓል የሚያስፈልግ እቃ እንጂ ሌላውማ ሌላ ጊዜ የሚገዛን ሁሉ አንድ ጊዜ እንዴት ይገዛል? እኔ በባህሌም የለም ለበዓል አንዳንድ ነገሮች እገዛለሁ እንጂ ሌላ ሌላ እቃዎችን ከበዓል በኋላ ነው የምገዛው። እዚህ እንግዲህ እንደሚታወቀው ሁሉ ጊዜ እዚህ በዓላትን ተንተርሶ ይዘጋጃል፣ ባዛር እቃ እንድትገዛ ይዘጋጃል። ስለዚህ የማታገኛቸው እቃዎች አሉ። ሁለተኛ ደግሞ ረከስ ያሉ እቃዎች አሉ። ሌላ ጊዜ ከመታገኛቸው የተለየ እቃ ስለምታገኝ እና ደግሞ የበዓል ድባብ ይሰማናል እንደዚህ ሲሆን። ሆም ብለው ደግሞ የንግድ ሰራት ስራ ላይ ያሉ ሰዎች በዓልን ጠብቀው ስለሆነ ሰውን የሚያገኙት የተወሰነ ለበዓሉ ገዝቶ ሌላ ሌላ እቃውን ደግሞ ከበዓል ውጪ መጥቶ መግዛት ነው ያለበት። ይሄንን ነው እኔ የማረገው። እንኳን ለበዓል ገበያ አይደለም ከቤታችን ወጥተን ወደ ሱቅ ስንሄድ ወደ ሱፐር ማርኬት እንኳን ስንሄድ እምንገዛውን መጀመሪያ ጽፈን ብንሄድ ጥሩ ነው። ስንት ብር ነው ያለን? ምንድነው እምንገዛው? መጀመሪያው ነው መዝግበን መሄድ ነው ያለብን ብዬ ነው ማምነው። እኔ እንደሱ ነው ማደርገው። ምክንያቱም የገበያው ሲስተም ራሱ ፍለፊት ላይ ገበያው ላይ ስትገባ የሚቀርብልህ አሁን ባዛሮች አሉ፣ ኤግዚቢሽን አለ። አሁን ወደ ሱፐርማርኬቶች ስትሄድ ፍለፊት ላይ አጓጊ የሆኑ ነገሮች ይቀመጡልሃል። በተለይ ልጆችን ይዘከር ለልጆች አጓጊ የሆነ ለሴቶች አጓጊ የሆነ ለወንዶች አጓጊ ለወጣቶች አጓጊ የሆነ ነገር ገበያው እንዲስብህ እንድታወጣ ተደርጎ ነው የሚዘጋጀው። እኛ ደግሞ ተዘጋጅተን ነው ልክ ገበያው ተዘጋጅቶ ነው እኮ እየጠበቀን ያለው። እኛ ደግሞ ተዘጋጅተን ነው መሄድ ያለብን እንዳናወጣ። አየ ያ ነው ሁሉ ጊዜ ማንኛውም ወደ ገበያ ውስጥ የሚሄድ ሰው ነጋዴው ምንም ይሁን ምርቱን ለመሸጥ የተቻለውን ያህል ተዘጋጅቶ ነው የሚጠብቀ ከና ካቀባበሉ ጀምሮ ከቤቱ ጀምሮ ጣፋጭ ነገሮችን ደስ የሚሉ ነገሮችን ብልጭልጭ ነገሮችን ሁሉ አዘጋጅቶ ይጠብቁሃል። ገና አንተ ስትገባ ዋው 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 ትለ ብድግ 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 ታደርጋለህ። ከዛውን ደሞ ችግር የለም አይብርንም ካልያስክ ኤቲኤም አለ አይደል ፖስት ማሽኖች አሉ። ከዛ ካቀርከው ወጪ ከእጅክ ያስከውን ጨርሰህ ከአካውንት ትከፍላለህ። ግን እሱ አይደለም። ሰዎች ባዛርም ሲሄዱ ሱፐርማርኬትም ሲሄዱ ምንድነው የሚፈልጉት? ሪል መሰረታዊ ነገር ያንን መዝግቦ መሄድ ጥሩ ነው። ብዙ ነገር አለ። በጣም ደስ የሚል ገበያ ነው ያለው። አጓጊም ነው ያው አቀመ የሚችለውን ለልጆች የሚሆነውን ነገር ትገዛለህ። በዓል ስለሆነ ማለት ለበዓል የሚያስፈልግ ነገር ነው። የእቃ የኪችን እቃ ልብሶች ምናምን ነው የገዛሁት። እንደ ድሮ እኮ እንደዚህ ብሎ ነገር የለም እኮ ለበዓል የተወሰነ ይገዛል። ከበዓል ውጪ ደግሞ የሚያስፈልገውን በፕሮግራም ነው እንጂ ያገኘውን በሙሉ አግበስብሰህ አትሄድም። አለበለዚያማ ገበያውንም አትቋቋመውም፣ ኑሮውንም አትችለውም። ሰውም ደግሞ ይህን የሚያገናዝብ ይመስለኛል። እንደ ማንኛውም ደግሞ የተገኘ እቃ እኮ አይገዛም አይደል እንዴ? የተገኘ እቃ
ከገዛ ማትጠቀምበትን እቃ ከገዛ ታባክናለህ። ግን በእኛ በኢትዮጵያን እንደዚህ ተለምዷል መሰለኝ። በዓል ጊዜ ዝም ብለህ ያገኘውን ነገር መግዛት ሳታስበው ወጪ ማውጣት ነው። ወጪ ግን ቆጥበ መሆን ነው። እዚህ ያገኘውን ነገር ሁሉ ልግዛ ብትል እዚህ አሁን ፊት ለፊቴ ለምሳሌ የአፍሪካን ድሬስ ልብስ አለ። እዚህ ዝም ብለህ ልግዛው ብትል ለበዓል ብዙ ወጪ አለበት ነው። የልጆች ትምህርት ቤት አለ፣ ወላጆች ለሆኑ ብዙ ነገር አለ። እዚህ ግን የማታገኘውን እቃ እኔ ለምሳሌ አሁን ሞልዌያ ሊተካ የሚችል ሲምፕል እቃ፣ ሌላ ጊዜ የማታገኘውን ረጅም ጊዜ ግን ቤተሰብ ሊጠቀምበት የሚችል እቃ ነው የገዛሁት። እና እንደዚህ ትኩረት ተሰጥቶበት አስቦ ኪስ ከመግባት መጀመሪያ በፊት ምን ማድረግ ነው አስቦ ማውጣት ነው። እንደዚህ አይነት ገበያ ግን ያታልላል ሰዎችን። ማለት ለአይን ብዙ ወረት የሚያበዛ ነገር ስላለ እጅህን ዘው ብታደረግ ያስቸግራል። ስለዚህ አስበ ለቤተሰብና ለራስ ቢቻል ደግሞ ሌላ ጊዜ የማታገኘውን እቃ ግን ለረጅም ጊዜ ልትጠቀምበት የምትችለውን ነገር ብትገዛ ተመራጭ ነው ብዬ ነው የማስበው። በዚህ ወቅት ላይ ያው አዲስ አመት ነው፣ በዓልም ነው። ብዙ ቤተሰብ ለልጆችም የትምህርት ቤት ክፍያ የሚጠየቅበት ወቅት ነው። ደብተር፣ ዩኒፎርም፣ ልብስም ከበዓሉ ጋር ተያይዞ ደብል አይነት ነው ያለው እና በዚህ ወቅት በአብዛኛውን ሰው ለከፍተኛ ወጪ የሚዳረግበት ወቅት ነው። እንግዲህ ሰው መቼም ወጪ የሚያወጣው ገቢ ሲኖረው ነው እና አንዳንድ ጊዜ ሰዎች ካላቸውም ገቢ በላይ ተበድረውም ወጪ ሊያወጡ ይችላሉ እና ይሄ በጣም ጥንቃቄ መደረግ ያለበት ጉዳይ ነው። ምክንያቱም በኢትዮጵያ ውስጥ ዋና ዋና በዓላት የሚባሉት ቢያንስ ከአራት እስከ ስድስት ሊደርሱ ይችላሉ፣ የእምነቱ በዓላቶችንም ጨምረን ማለት ነው። እና በእነዚህ ጊዜዎች ውስጥ ሁሉ ወጪዎች አሉ፣ ከፍተኛ የሆነ ወጪ። የእነዚህ ድምር ወጪዎች ከምናገኘው ገቢ ጋር ሲነጻጸር ምን ያህል ነው? እናውቀዋለን ወይ? ወጪ እኮ ችግር የለውም፣ ግን የምናወጣው ወጪ እናውቃለን ወይ የሚለው ነው እኔ ጥያቄ መሆን ያለበት። ሰው መጥቶ በሚያርፍበት ባህላዊ ሶፋን እናያለን። ሽጣ ይባላል። ይሄኛው ክብ ሽጣ ነው፣ ይሄኛው ደግሞ አግድም ሽጣ ነው። እንደገና እንግዳም ከመጣ በዚህኛው ነው በፕሮቶኮል የሚቀመጠው። ሌላው ደግሞ ወደ ቤተሰብ ስመጣ በእነዚህ ይቀመጣል። ይሄ የገበጣ መጫወቻና የገበጣ ፍሬ ነው ያለው። እኚህ ደግሞ ድሮ ሰው እንግዳ ከመጣ ጋያ ቤት ውስጥ የሚጠጡበት ነው። ይሄኛው ፊቅ የሚባል አሁን ግን ያው አይመከርም። መቼ አሁን አይመከርም፣ ምክንያቱም ቀደም ሲል ሲጠቀሙ እንደነበረ ያንን ለማንሳት ነው። ይሄኛው ፊቅ ይባላል። ይሄ ጎሴ አለ መቀመጫው፣ እዚህ ሽጣ የሚባለው አለ። እዚህ ኮንቻ ፊሙና ጋያው የሚቀመጥበት ነው። ይሄኛው ግን ጋሪ ማነው? ይሄኛው መንገድ ሲሄዱ ተንቀሳቃሽ ነው። መንገድ ሲሄዱ ይዞ የሚሄዱት ነው። ይሄ ቤት ውስጥ የሚጠቀሙት ማለት ነው። ይሄ አርጉቢያ ይባላል። ይሄኛው ጋያ ይባላል። ከዚያ እዚች ጋር አረፍ እንበልና መጨረሻ ላይ እንግዲህ አውግተን ለማጠቃለሉ ብንሄድ ምን ሀሳብ አለ? ይቅደሙ ባኮ። ለመቀመጥ ቸኮልኩ መሰለኝ። እንግዲህ ተቀምጠን ማየት ይቻላል። በጣም እጩታል ይመስላል ወይ? በጣም ይመቻል። ከምንድን ነው የሚሰራው? ይሄ ሽጣ የሚባለው ባህላዊ ሶፋ ነው። ይሄ የሚሰራው ከእንሰት የደረቀው ከስር የደረቀው ክፍል ኮባው ከዛ ፈልቅ አውጦና ያንን ከኮባ ነው ከእንሰት ውጤት ነው። ብዙ ይቆያል እንዴ? ማለት ብዙ ያገለግላል? ይሄ አንድ ጊዜ የተሰራው ለ30 ዓመት ያገለግላል። በጣም እናመሰግናለን። መቼም እያንዳንዷን ነገር ቀደም ሲል እንዳነሳ ነው በደንብ ማሳየት አልቻልንም፣ ያው ጊዜው ነውና እንደው በወፍ በረር እንዳለው ምን አይነት ነገሮች አሉት ሙዚየሙ የሚለውን ነገር በትንሽም ቢሆን አይታችሁ የረካችሁ ይመስለኛል።
ልክ ነው። ከየወላይታ ባህላዊ ቤት አሰራር ከርሻ ከጓሮ ጀምሮ ከርሻው ከመንደር አመሳራቱ ጀምሮ ያንዳንዱ ጥቃቅንቃዎች በምን አግባብ እንደሚቀመጡ በምን አግባብ እንደሚሰሩ እንዴት አገልግሎት ላይ እንደሚውሉ ሙሉ መረጃም ይሰጥ ታሪክን ከምንድነው ከትውልድ ወደ ትውልድ ማሻገር አቅም ያለው የባህል ማዕከል ነው። በወላይታ ሶዶ ዩኒቨርሲቲ ውስጥ ያገኘ ነው። እሳቸውም እጅግ አብራርተው አፍታተው ባለን ሰዓት አጫውተውናል። እጅግም ያስደስት ነው። ባህላችን ሰፊ ነው። ኢትዮጵያን አናቃትም ሲባል በዚህ ልክ ነው። ያንዳንዱ ብሔረሰብ ውስጥ ያሉት ታሪኮች የአኗኗር ዘያቸው እጅግ ሰፊ ሲመረመር ደግሞ ለዘመናዊ ዓለምም መሰረት የሆኑ ቦታዎች እንዳሉ ሁሉ ማሳያም ይሆን ነው። እውነት ነው። እንግዲህ ባለም ሸማች ፕሮግራም ይህን በዋናነት ያነሳንበት ዋናው ምክንያት የሰው ልጅ ያው በህል ብቻ አይኖርም ይባላልና መንፈሱንም ማደስ አለበት፣ አዳዲስ ነገሮችን ማየት አለበት። የባህል የቅርስ የማንነት ልውውጥ ያመጋገብ ልውውጥ መደረግ አለበትና ይህ በጣም እጅግ በጣም የሚያኮራ ነገር ነው። ሌሎች አካባቢዎችም እንግዲህ እንደዚህ አይነት ነገር ቢኖራቸው መልካም ነው። አንዳንድ ሰዎች ደግሞ ለማየት ብለው አስበው ተንቀሳቅሰው ቢጎበኙ የሀገር ውስጥ ቱሪስትም ትልቅ ፋይዳ ይኖረዋል እና የሚበረታታ ነው። ቀደም ሲል ለምሳሌ እንደ የስራ እድል ፈጠራ ወይ ደግሞ አዳዲስ ነገሮችን ከፈጠራ አንጻር የምንማራቸው ነገሮች አሉ። ሀሳብ የሚመጣልሽ ነገር አለ። ያ ሁሉ ሀብት ነው። ያ ሁሉ ወደ ንግድ ገብቶ ችግርን መፍቻ ሸማችን የሸማችን ምንድነው ጉልበት፣ ጊዜ ማቅለያ ነገሮች አሉ። ቀደም ሲል እንዳየነው ፔርሙሱ የሚያስደንቅ ነው። ሲጠና ይፋ የሚሆን ነው ግን ከዛሬ ስንት ዓመት በፊት የኢትዮጵያውያን ይጠቀሙበት የነበረው የማድቤት እቃ ነው። ግን እጅግ የሚያስደምም ነው። አሁን ተሻሽሎ ቢሰራ ብዙ ነገር ብዙ ለውጥ ሊያመጣ የሚችልም ጭምር ነው እና ታሪካዊ ቅርሶች ያለን የሀብታም ሀገር ነን። እውነት ነው፣ ሀብታሞች ነን። እንደሚገባን መጠን አልተጠቀምንበትም እንጂ የባህል የማንነት የታሪክ ቀደምት ጥላን ብትመለከት፣ ቀደም ሲል ያነሳው ፔርሙስ አለ፣ ብዙ የሚያኮራ ማንነት አለን። ያንን በሳይንሳዊ መንገድ ደግሞ ወደ ዘመናዊ አድርጎ መጠቀም የኛ ድርሻ ነው የሚሆነው። በአለም ሸማች ፕሮግራም እንግዲህ ስለተከታተላችሁን በጣም ደስ ይለናል። አሁንም ቆይታችሁ ከኛ ጋር ይሁን፣ በጣም እናመሰግናለን። በተለይ አሁን ቀጣይ የወላይታ አዲሱ ዘመን መለወጫው ግፋታ እየተቃረበ ነውና እኛ ፋና ብሮድካስት እንመጣለን። ግፋታን በጋራ እንድናከብር እንድትመጡም በጋራ እየጋበዝን ለዛሬው እናንተንም እንደገና ደግሞ ለዚህ የወላይታን ብሔር ቅርስን በዚህ መልክ ያደረጀውን የወላይታ ሶዶ ዩኒቨርሲቲንም ማናጅመንቱንም ፕሬዚዳንቱንም በዚህ ላይ አስተዋጽኦ ያደረጉትንም ሁሉ ለማመስገን እንፈልጋለን። ምክንያቱም ይሄ ቀላል አስተዋጽኦ አይደለም። እንዲህ አይነት የብሔሩን ገላጭ የሆኑ ቅርሶችን በአንድ ማዕከል ማስቀመጥና ወደፊት በስፋት ከእናንተ ጋርም ለመስራት ተስፋ አለን ብዬ እገምታለሁ። እናመሰግናለን። በአዲሱ ዓመት በግፋታ እንገናኛለን። ደስ ይላል። የታላቁን የንጉስ ጦናን አገር በትንሹ ጎበኘን ማለት እንችላለን። ባህሉ፣ ቅርሱ፣ ማንነቱ በጣም የሚያኮራ ነው በእውነቱ። እንደው ሰው እድል እያገኘ በየአካባቢው ያለውን ባህል ቅርስ ቢጎበኝ ደስ ይላል። በተለይ ወላይታ ሶዶ መቶቢያ ደግሞ እኛ ያየነውን ቢያይ ደስ ይለናል። እኛም የፋና ብሮድካስት ባለሙያዎች በጣም ነው የምናመሰግነው። በተለይ የወላይታ ብሔር ባህልን በሰፊው ለህዝብ ለማስተዋወቅ ጊዜ ሰጥታችሁ ደክማችሁ 392 ኪሎ ሜትር ደክማችሁ ነው መጣችሁት። በጣም ነው የምናመሰግነው። በተለይ በቤተሰብነት ለመሰንበትም እየተመኘን አንደኛ ሩቅ መንገድ ስለምትመለሱ በወላይታ ባህል እንግዳ ባዶ እጅን አይሸኝም። ወንድ ለመንገድ የመሆን ምርኩዝ ይዞ ይሄዳል። ሴቷ ደግሞ ቡራቷ የተባለ ለመንገድ የመሆን ስንቅ ይዛ ነው የምትሄደው። ቡራቷ ከገርስ በቅቤ ታሽቶ ጭኮ እንደማለት ነው። አዎ፣ እንደ ጭኮ ሳይሆን ቆሎ ተቆልቶ በቅቤ ታሽቶ በዚያ መልክ ተዘጋጅቶ የምትሰጥ ነው ለመንገድ ይሆናልና፣ እስኪ ልጄ አምጣላቸው። እስኪ ምርኩዙ የት አለ? ለመንገድ የሚሆን ወንድ አይሰጥም፣ ለሴት ነው ተብሎ እናቴ። ምርኩዙ ለወንድ ነው። እሺ፣ ይሄንን ምርኩዝ ለመንገድ ይሆናል። እሺ፣ ክፉም ደጉም ስላለ በደንብ ይዛችሁ ምርኩዙን አንተ ትይዛለህ። እሺ፣ እንደገና ደግሞ ለመንገድ የሚሆን ደግሞ ስንቅ እንግዳ ይሰጣችኋልና ያው ይህንን ስንቅ ቡራቷ የተባለውን ባህል ምግቡን ይዛችሁ እንድትሄዱ ነው።
በተለይ እድሜና ጤና ይስጣችሁ። አሜን። በጣም ነው የምንወዳችሁ። እናመሰግናለን። ፋና ብሮድካስት ቤተሰብ ሆኗል ከኛ ጋር። በጣም ነው የምናመሰግነው። እግዚአብሔር ይክብርልን። እናመሰግናለን። እሺ፣ መልካም ቀን ይሁንላችሁ። አሜን አሜን። ሶሮዴቴ ሳሮዴቴ ሳሮዴቴ ሎዴቴ ሳሮዴቴ ሳሮዴቴ ለተስ ዩኒቨርሲቲዎች አንድ ቦታ ሲቋቋሙ እንደዚህ የማህበረሰቡን ለማድ ባህል ትውፊት የማስተዋወቅ ግዴታ ኃላፊነትም ጭምር አለባቸው። ወላይታ ሶዶ ዩኒቨርሲቲ ይሄንን ያደረገው እጅግ በጣም ብዙ ቅርሶች ለአይን ለጆሮ የሚደንቁ ቅርሶችን ሰብስቦ የዩኒቨርሲቲ ማህበረሰቦች እንዲጠቀሙበት ሌላም ብሎም አልፎ የሚመጡ ማህበረሰብ እንዲጠቀምበት እንዲገለገልበት ባህሉን እንዲያውቅ ያደረገበት ሁኔታ እጅግ በጣም ደስ የሚያሰኝ ነው። በጣም ደስ ብሎናል። ገብተን ባየነው እውቀት በጣም ባህል ቅርስ ማንነት እጅግ ደስ ብሎናል። እንግዲህ ቀደም ሲልም እየተቃቀስን ነበርና ቱሪዝም ለአንድ ሀገር እድገት ትልቅ መሰላል ነው ማለት ይቻላል። በብዙ ሀገራት የጀርባ አጥንታቸው ነው ለኢኮኖሚያቸው። ለኛም ብዙ ገቢ የምናገኝበት መንገዳችን ነውና በዚህ መንገድ ሰው እየተዘዋወረ ባህሉን ማንነቱን ቢያውቅ የሸመታ ሂደቱ ከአንዱ ሀገር የአመጋገብ ስርዓትን ማወቅ ይችላል። የሸመታ ስርዓት ንግድ መለዋወጥ፣ አለባበሱን፣ ባህሉን መሸጥ መግዛት ይችላልና እጅግ በጣም ደስ የሚል ነገር ነው። እኛ በቆይታችን ደስ ብሎናል። መጣችሁ ጎብኝ ነው የዛሬው ጥሪያችን። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በወላይታ ባህል መንገድ የሚወጣ ሰው እኛም ልንወጣ ነው። ተመልካችንንም ልንሰናበት ነው። ሳሮዴታ እያልን ፍሬዎትና ናት ላይን አብረናችሁ ቆይታ አድርገናል። ዳንኤል ሸቴ ካሜራማናችን ነበረ ከመላው የዓለም ሸማች ቲም ጋር። መልካም ጊዜ ተመኘን። መልካም ሳምንት ይሁንላችሁ። ቸርን ሰንብት።